ባቦልድ በመንፈስ ቅዱስም አንድ አምላክ አሜን። ተድራችሁ ተባረካችሁ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ሁሉ ይባርከን ይባርካችሁ በጸጋው ምህረትና ቸርነት ተደግፈን የእንሳት እንድናይ ፈቀደልን አምላክ እና አባት ያላችሁ እግዚአብሔር ልጆቼ ወራሾች ያላችሁ በምህረቱ ወቸርነቱ በማልፍ መንግስቱ ዘላለምን ክብር ይስጣችሁ ቀጥረላችሁ ብሩካን እግዚአብሔር ልጆች ሁላችሁ እግዚአብሔር ሰላም ለእናንተ ይሁን እንደምቆያችሁ እንግዚህ እንደንሳት ሰጠን አምላካችን በዳንታችን ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። ሰሞኑን በተለያየ ቦታ በመፈጠሩ ግጭቶች ምክንያት እንግዲህ ከወራቶች በፊት ጀምሮ በጣም ልባችን በሀገራችን ጉዳይ ሲወድቅ ሲናዝን ስንጸልይ ቆይተናል። ነገር ግን እንደዚህ አይነት ነገሮች በዓለም ታሪክ ውስጥ የነበሩ ሲደረጉ የነበሩ ደግሞ በራሳቸው ጊዜ ጥቅልል ብለው እንደሚወርድዋ የሚያልፉ ደግሞ መልካምና ጥሩ ጊዜ አስከትለው የሚመጡ ሰዎች ከጥፋታቸው ከስተታቸው ይማሩባቸው ከጠባቸው ከጥላቻቸው ይማሩበት ለትውልዳቸው ጎጂ መሆኑን ይረዱበት ወቀትና ጥበብን ሰጥተውን የሚያልፉ ምንም ሰዎችን ምናጣበት ሰላም ምናጣበት ግን ደግሞ ለህዝብ ምክር የሚሆን ለህዝብ ትልቅ ወቀትና ጥበብን እግዚአብሔር የሚሰጥበት መንገድ አርጎ እንደማይሳልፋቸው እናምናለን። በተለይ ደግሞ በአለም ያሉ አብያተ ክርስቲያናት በአጠቃላይ ማለት ይቻላል አሁን በጸሎትና በሱባኤ ላይ ያሉት ታላቋ ቤተ ክርስቲያን ኦርቶዶክስ ተዋህዶም እንዲሁ የትልቁን አብይ ጾም እና በጸሎት ውስጥ በጾም ውስጥ ደግሞ ምህላ መታደርግበት መናደርግበት ጊዜ ነው። እንዲያን ጊዜዎች አንዳንዴ በጣም ውጤታማ ሲሆኑ ውጥረት የሚፈጥሩ አንዳንድ ነገሮችን ተከስተውና ያለን አሁን ነገሩ አገራቀፍና ለማቀፍ ስለሆነ ጸሎቱ ምህላው ሀገር በሀገር ጎላ ብለው የሚታዩ ችግሮች መፈጠራቸው እንግዳ አይደለም። ኢየሱስ ክርስቶስ ጌታችን በገዳመ ቆሮንቶስ 40 ቀን ከጾመ በኋላ ብቅ ያለው ሰይጣን ነው እንደምታውቁት። ሰይጣን መናገር ጀምሯል። በኋላ ግን ተሸንፎ ወደ ጥልቁ ወደ ጉድጓዱ ተጥሏል። ልክ እንደዚሁ ሰይጣን በመናገሩ መገረም የለብንም። ምክንያቱም ሕያው የሆነ የሚሰራ እምነት ነው ያለን። ጸሎታችን ልመናችን እንደዚሁ እንዲህ አይነት ነገሮችን ይከሰክሳል እና ያጠራል። በመንሹ ሁሌ ገለባ ከፍሬ በመንሽ እንደሚጠራ በእንዲህ አይነት የህይወት ትግልና ሰልፍ ግጭቶችና ጦርነቶች ውስጥ እግዚአብሔር የሚያጠራው መንሹ የሚጠቀምበት ሁኔታ ስላለ እኛ በማናቀው ነገር እግዚአብሔር ይሰራል ብለን በመልካም ማሰብ ነገሮችን ከጸሎታችን ከሚገፉት ከሚሰደደው ከሚጎዳው ህዝባችን ከመስራቅ እስከ ሰሜን ከደቡብ እስከ ምዕራብ ላለ ህዝባችን እየጸለይን ግን ይሄን ጊዜ ደግሞ እግዚአብሔር በመልካም አሳልፎ ለህዝብ ጥበብ የሚሰጥበት ነው ብለን ደግሞ ማመን ይገባናል። አንዳንዴ ዝም ብለን እንደ ማርያም መግደላዊት መቃብሩ ጋር ቆመን ማልቀስ ተገቢ አይደለም። እንደ ክርስቲያኖች ነቃ ማለት አለብን። ኢየሱስ ክርስቶስ አጠገቧ ቆሞ እሱ አትክልት ጠባቂ ነው የመሰላት። እንደዚህ አይነት እንባ አዳኛችንን ሳናይ ታዳጊያችንን ሳናይ ትናንት ያሻገረንን ሀገራችንን ሀገር ያደረገልንን አምላክ ልክ እንደሌለ እንድናስበው ያደረገናል። ጌታ አትጨነቁ በአንዳች ሲል እኮ የሚያስጨንቅ ነገር ስለሌለ አይደለም። ብዙ የሚያስጨንቁ ነገሮች ምድራችን ላይ አሉ። ግን የሚያስጨንቁ ነገሮች ቢኖሩም ግን ከጭንቀት በላይ የሆነ ደግሞ ትልቅ አምላክ ስላለ ነው። ያ እግዚአብሔርን የኃይሉን ችሎት ዘንግታችሁ አትደሩ ነው አትጨነቁ ማለት እና ያኔ ነው ስንጨነቅ በራሳችን እጅ የሰራ ነው በራሳችን እጅ ያነጽ ነው ዓለም ያለ ይመስለናል። ደግሞም አንዳንድ የተጨነቁ ሰዎች የሚያጠፉት ጥፋትና የሚሰቱት ስህተት ብዙ ነው። ማርያም ጌታ ኢየሱስን የአትክልት ጠባቂ እንዲመስላት ያደረገው ይሄው ነው። በቃ ተወሰደ፣ ተሰረቀ፣ ተወሰደ ብላ ኃይሉን ረስታ የትንሣኤውን የክብሩን ኃይል ረስታ ተሰረቀ፣ ተወሰደ እንዲህ አይነት
ስተት እንድንሰራ እንዲህ አይነት የእምነት መዘናጋቶች እንድንገባ ያደርገናል። ማለት መቼም ጌታ ቸር ነው። አይኗን ከፍቶ እሱ እንደሆነ እንድታይ አድርጓታል። እና ስተት የሚሰሩ የሚሆኑት ለምንድነው የሚጨነቁ ሰዎች? ስሜታዊ ሆናሉ። አጥቂዎች በቀለኞች ይሆናሉ። ባልታዘዘው መንገድ ሰይፍን በሰይፍ ለመመከት ይሞክራሉ ማለት ነውና እንግዲህ እንደ ክርስቲያን በጸሎታችን በጾማችን በርተነን ቀጥል። ሁል ጊዜ ስቅለት የለም፣ ሁል ጊዜ አርብ የለም። ደግሞ ትንሳኤ ፋሲካ አለ፣ እሱን ማሰብ አለብን። በህይወታችን በአገራችንም ፋሲካ አለ። ደግሞ የድጋት የብልጽግና የተድላ ዘመን ይመጣል። እግዚአብሔር ቸር ነው። እናመልኩ አምላክ በሰማይ የሚሰራ አምላክ ነው። አንዳንድ ጊዜ ቤታችን ውስጥ በትንንሽ ነገሮች እየረዳን በትልቁ በሀገራችን ጉዳይ የሚያግዘን አይመስለንም። በጣም ትንንሽ በሆኑ ጉዳዮች ላይ ግን እግዚአብሔር በጣም ፍጹም በሆነ መንገድ ሲረዳን እናያለን። የልጆቻችን ክፍያ መክፈል ሲያቅተን ለትምህርት ቤት በማናቀው መንገድ ክፍያችን ከፍለን እናድራለን። ወይ ደግሞ የቤት ክራይ መክፈል ያቅቶን በማናስብ ሁኔታ መድኃኒዓለም የቤት ክራያችን ከፍሎልን እናገኛለን። እየሰራን እየለፋን የሆነ የተቀማነው ነገር ኖሮ ያንን ነገር እግዚአብሔር ሲያስመልስልን እናያለን። በግል የበደሉን ሰዎች ሊያሳደዱንና ሊበረቱብን ሲነሱ መንገዳቸው ሲዘጋ እያየን እንገረማለን። እና ብዙ ተአምራት በቤተ ክርስቲያን ብዙ ተአምራት ልልታ የስለት መደመጥ በየቦታው አለ። ይህ እንግዲህ እግዚአብሔር እየሰራልን እንደሆነ እየረዳ እንደሆነ ማመናችን እንደሚያሳየው ግን ትልቅ በሀገር ጉዳይ ችግር ሲፈጠር ግን እግዚአብሔር እንደጣለን ቶሎ ይሰማናል። እምነታችን በዛ ልክ ማደግ አለበት። ቤታችን ውስጥ በትንሹ ኑሯችን እግዚአብሔር ከረዳ በትልቁ ጉዳያችንም እንደሚረዳን ማመን አለብን። ሁልጊዜም ቢሆን ይወላችሁ ታማኝነት ከትንሹ ነው የሚጀምረው። በትንሹ ታመን በብዙ ሾመሃለው የሚለን ለምንድነው? ትንሽ ነው የሚመስለው ታማኝነት። በትንሹ ቤታችን ውስጥ እግዚአብሔር ይህን ያህል ድንቅ ስራ እየሰራ ሲያሳየን በትልቁ ሀገራችን በትልቁ ወገናችን በወገኖቻችን ጉዳይም ውስጥ እግዚአብሔር ይሰራል ብሎ ማመን ይፈልጋል። አንዳንዴ ያን በዛም በኩል በዛም አካባቢ እግዚአብሔር ያግዘናል። እግዚአብሔር ሀገራችንን ሰላም ያደርጋል። የጥፋት ሰራተኞችን እጅ ያስራል። የሰላም አለቆችን ያበዛል ብሎ የማመን ችግርም እንደጎደለን ነው እኔ የምመለከተው። እንደዚህ ብሎ የሚያምንና እንደዚህ ብሎ የሚናገር ሰምቼ አላቅም። ሚዲያም ላይ በተለያዩ ሁኔታዎች ጸሐፍትም ተስፋ የሚያስቆርጡና የአጥፊዎችን ሀያልነት እንጂ የታዳጊያችንን እግዚአብሔርን ትልቅነት ተናግሮ የሚያሳይ ሰው ስለማናይ ነው። እግዚአብሔር ደግሞ የሚያምኑበትን የሚታመኑበትን ያድናል አይደል የሚለው እግዚአብሔር ቃል። የሚተማመኑበትን ከመልካም ነገር አሳጣቸውም ነው የሚለው። በሀገራችን ጉዳይ በወገኖቻችን ጉዳይ እግዚአብሔር ላይ ያለን መተማመን ምንድን ነው? ምን ብላችሁ ነው የምታስቡት? አይ ጥሎናል ከሆነ ይጥለናል። አይ እግዚአብሔር ረስቶናል ከሆነ ይረሳናል። መዝሙራችንም ተቀይሞናል ትቶናል ብቻ ከሆነ ተቀይሞን ይቀራል። የሌለበትን እውነትን እኮ ነው ማመን ያለብን። እግዚአብሔር ሊቆጣ ወይ ሊያዝን የሚችልበት ድካም የለም ማለት ሳይሆን ግን እግዚአብሔር ግን የተጻፈለት ለዘላለም አይጥልም ይቆጣም ይራራል ነው አለ የሚለው። በዚህ በሰው ቃል ኤርሚያስ ላይ የተጻፈው መልእክት ይህን ነው የሚነግረን። ይቆጣል እንደ ግን እግዚአብሔር ይመክራል እንጂ እንደ አባት። ይህን ያህል ግን እንደዚህ እንደ ክፉ ነገስታትና እንደ አደጋ ጣይ የማፊያ ቡድን ኃላፊዎች ጨካኝና ነገሮችን እያበላሸ የሚያስተምረን አምላክ አይደለም ያለን። በዚህ ልክ ማየት አለብን። እኛ እኮ ብሎ የመጣ የእኛ ዘመድ እኮ ነው፣ የእኛ ቤተሰብ ነው እኮ ጌታ። በጣም ቅርባችን እኮ ነው። በእኛ ልክ እኮ ነው እግዚአብሔር የሚሰራው። ይሄ ሊገባን ይገባል። እና ለእኛ መኖሪያ ለእኛ ሀገር ሰላም ለማምጣት የሚያቅተው አምላክ አይደለም ያለን። በዚህ ልክ ከወረደ ምን ይከለክለዋል? በዛሬ ለአንድ ቅዱስ ስራ ወደ ባህር ዳር ሄድ ነበር እና ሲሄድ እታች ዝቅ ብዬ ከደመና በላይ ነው የምንበረው እና ዝቅ ብዬ የሰዎችን የአገሬን የባህል ሀገር ሰዎችን መኖሪያ እያየሁ ነበር። ትልቁ ምድር በጣም ትልቁ ርስት ትንሽ ሆኖ ይታያል። ሰዎች መኖሪያ ቤቶች በሳር የተከደኑት እንደውም አይታዩ፣ በቆርቆሮ የተሰሩት ግን በጣም ትንሽ ነጥቦች ሆኖ ይታያሉ።
እንግዲህ 27 እና 8 ሲጫማ ላይ እየበረረ ነው እንግዲህ ይሄን ያህል ትንሽ የሚሆንብን ወደ ላይ ደሞ ብንወጣስ ወደ ትልቁ ሰማይ ሰማት ብንሄድስ ለክ ተፈተኞች እንደሚበሩት በተላልቅ መንኮራኮሮች እቺን ምድርተን ብንሄድስ ራሷ ምድር ትንሽ ለጥብ ትሆናለች ሰው አይደለም የሰው መኖሪያ ራሱ አሁንኛ በመሬታችን ውጣልኝ ከሀገሬ ከመሬቴ ብለን ምንጋጨበት ድንበር ርስ አይታይም 500 አለኝ 1000 ካሬ አለኝ ይሄን ያልጋሻ አለኝ ይያል ምን መካበትም ካሬ ሜትር ድንበር አይታይም በጣም ከፍ ስትሉ ሁሉ ነገር ትንሽና አንድ ነው በቃ መሬት ነው እና በጣም ስደነቅ ነበር የቆየሁት በዛ መንገድ ላይ ከደመና በታች ራሴን እየፈለኩት በዛች በመታበራት ትንሽዬ የቆርቆሮ ጣሪያ ውስጥ እኔ የምባለው ሰውዬ እንደውም ፈጽሞ አልታይም እዚህ ላይ ሆኜ በዚህ ልክ እንኳን የበረራን ሰው እኔን ራሴን ላይው ካልቻልኩኝ እግዚአብሔር የኔ ጓደኛና ወዳጅ ሆኖ እንዴት አርጎ ከኔ ጋር ይኖራል እኔ ይሄን ያህል ትንሽ ከሆንኩ አንተ ይሄን ያህል ትንሽ ከሆንክ አንቺ ይሄን ያህል ትንሽ ከሆንሽ እግዚአብሔር የኛ ወዳጅ መሆኑ እንዴት ነው የማይገርመን እንዴት ነው የማይደንቀን በጣም ነው የሚገርመው በጣም በጣም ከቁጥርና ከማየት እንኳን ውጭ ሆነን በጣም ትናንሾች ሆነን ሳለ የኛ ዘመድ የኛ ወገን የኛ ጓደኛ የኛ ጌታ የኛ መሶብ የሚሞላ የኛን ማደጋ የሚሞላ በእያንዳንዳችን ጉዳይ በየህ ጉዳይ ጫማ እንኳን ሳይቀልል ሌላው ጫማ የሚገዛ ጌታ ካለ እግዚአብሔር ይሄን ያህል በእኔ ልክ ማየቴ በምድር ላይ ሆኜ እኔ ትንሽ ከፍ ስል ራሴን ማየት ከያልቻልኩት ትንሽ ሰው እግዚአብሔርን ግን ምድር ላይ ቆሜ በራሴ ልክ ማግኘቴ ያስገርመኝ ነበር ያልኩት ነገር እንዴት እንደገባችሁ አላውቅም እና ምንድን ነው በዛ ልክ ከኔ ጋር በኔ ልክ ካገኘሁት ጌታዬን የኔን ጉዳይ ለመፈጸም ምን ይከለክለዋል የኔን ሀገር ለመጠበቅ ምን ይከለክለዋል የኔን ዓለም ለመጠበቅ ምን ይከለክለዋል ስለዚህ ለምን አላምነው ሀገርም ታምናለች ሀገርም ታምናለች ወገንም ያምናል ቤተክርስቲያንም ታምናለች ሁሉም ወጥቶ ተስፋ እንደሌለው መናገር የለበት በእግዚአብሔር ይታዘባል ተስፋ እንደሌለን መሆን የለብን በተላልቅ ቅዱሳን በተባሉ በእነ ዳዊት መንግስቱ ስንት ልቂት ነበር አታውቁም በዳዊት መንግስት ጊዜ ስንት ጦርነት ነው የተካሄደ በጣም ብዙ ጦርነት ተካሄደ ፍልስጤማውያን ይነሳሉ አሞናውያን ይነሳሉ ግብፃውያን ይቀል አደጋጣዮች ይመጣሉ ዳዊት ዘመኑን ሁሉ ሲዋጋ ነው የገዛ ልጁ አቤሴሎም ሲወጋው ነበር ግን ያ ሁሉ ጦርነትና ልቂት በነበረበትም ዘመን የዳዊት መንግስት ግን የጽድቅ መንግስት ተብሎ ይጠራል የፍትህ መንግስት ነበር እግዚአብሔር የሚሰራበት ዘመን ነበር ዛሬ የምንባረባቸው ትልልቅ መዝሙራት እግዚአብሔር የሚያጽፍበት ዘመን ነበር ዛሬ የምንኖራቸው ትልልቅ ስብከቶች እግዚአብሔር በስጋ በነ ዳዊት ቤት ውስጥ እያኖረ ነበር ስለዚህ ያ ሁሉ ልቂትና ግርግር ስለነበረ በዛ ዘመን እግዚአብሔር አልነበረም ምድርጅ ተቆጣል ብሎ ማለት ልክ አይደለም ነው በሰዎች አሳዛኝ ነገር ነው ጦርነት ሲፈጠር ልቂት ሲፈጠር ግን እግዚአብሔር ከኛ እንደራቀ ምልክት ተደርጎ መታየት ግን የለበትም እግዚአብሔር ከኛ ጋር እየሰራ እንዳለና አጥፊው እየተዋጋን እንደሆነ ማሰብ አለብን እግዚአብሔር በእኛ ላይ የሆነ እየሰራ ያለው ነገር እንዳለ መረዳት አለብን ከተም የሱ ትልቅ ትውልድ ነው ራሴን እጅ ትውልድ አካል በማድረጌ በመሆኔ እድለኛ አድርጌ ቆጥረዋለሁ። በቤተክርስቲያን በአገልግሎት ዘመን ይሄ ትውልድ ትልቅ ለውጥ ያመጣ ትውልድ ነው። በጣም ብዙ መዝሙራት የተዘመሩበት፣ ብዙ ግጥሞች የተገጠሙበት፣ ብዙ ስብከቶች የተሰበኩበት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ከፍ ብሎ የታየበት፣ የቤተክርስቲያን መዝሙር የተረጎመበት፣ እንደዚሁም ደግሞ በክርስቶስም ከባባ ስደቶች የመጡበት፣ በዛ ስደት ደግሞ ትልቅ በረከትና የመንፈስ ስንቅ ያገኘንበት ጣም ያላቸው መምሮችና ስብከቶችን የተቀበልንበት ዘመን ዋጋ የከፈሉ የተሰደዱ እንደ ሐዋርያት የተሰደዱ ቅዱሳን ሰዎች በሕይወት ያየንበት ነው። በጣም ትላልቅ መምህራን ያየንበት ነው። በጣም ትላልቅ መሪዎችን ያየንበት ነው። በዚህ ዘመን እግዚአብሔር ብዙ ነገሮችን አስጥኖ ነገሮችን አሳይቶናል። ምን ቆጥረው እንደለመድነውኛ መጥፎ መጥፎን ስለሆነ ነው ማይታየን
እና ምንድነው ላችሁ የምወደው ይሄ ትውልድ በእንዲህ አይነት ፈተና መፈተን አይገረመን ነው በእንዲህ አይነት ፈተና መፈተን መንፈሳዊ ህይወታችን በጣም ያደገበት ቤተክርስቲያን የተነቃቃችበት ብዙ መንፈሳዊ ስራዎች የተሰሩበት ዘመን ነው እና እንግዲህ ይሄን ነገር እየተመለከተን ልንበረታልን እና ይገባናል ቤተሰቦች እግዚአብሔር እንደተወን እግዚአብሔር እንደተቀደደና ስባ ይገባም የኛ ቀርብ በእኛ ልክ የበቁጥር ከቁጥር እንኳን ማንሞላኛ ትንሽ ከፍስንል ማንታየኛ የኛ ጓደኛ የኛ ጌታ የኛ መስክር ከሆነ እግዚአብሔር ለሀገራችንም ለናምንላት እንደሚገባ አደራምላት እንመንላት ለሀገራችን እንመንላት እግዚአብሔር ያድነናል በሉ ቢያንስ 1000 ሰዎች ከዚህ ትምህርት ውስጥ የምትሰማ 1000 ሰዎች ይሄንን እንመን 1000 ሰው ካመነ ይበቃል እግዚአብሔር ኢትዮጵያን ያለምልማታል በሉ እግዚአብሔር ኤርትራን ያለምልማታል በሉ እግዚአብሔር መልካም መሪዎችን የሰላም አለቆችን ሾምባታል በሉ እግዚአብሔር ጦረኞችን ወጥመድ አጥማጆችን ጉርጓር ቆፋሪዎችን እግር ያስርላታል በሉ በልብላችሁ በሉ እንመን ውስጥ ይሄን እኛን ይረዳ እያንዳንዳችንን ይረዳ ሰው አርጎ ይሰራ አበይነዘር ብለንድን ዘመር ያረጋን ጌታ ሀገሬን ይረዳታል በሉ አንድ ሺህ ሰው ካገኘ ይበቃል አንድ ሺህ ሰው አሜን በእውነት እግዚአብሔር የሚሳነው ነገር የለም በሉ የትውልድ አምላክ ነው ልጆቻችን የዋዎቹ ጻናት አምላክ ነው የብዙ ቅዱሳን አባቶች እናቶቻችን አምላክ ነው እግዚአብሔርን የሚያምኑ ደጋግ ሰዎች አምላክ ነው የእናንተ አምላክ ነው የስንቱን ቤት በእንጀራ ጠገባችሁ የእናንተ የቀን ወንድሞች እህቶች አምላክ እኮ ነው እግዚአብሔር ስንቶቻችሁን ከመከራ ተረፈ አምላክ ነው እግዚአብሔር የእናንተ አምላክ ነው ስለዚህ ይሄ ደግ አምላክ አገር ያደናታል በሉ እንበል አያድናታል በሉ ጸሎታችሁ አድናታት በሉ ምንድነው በቀደም የተማርነው ከዮናስ አድናት ነው ማለት ያለብን አድናት አለ በሉት ድና ኢዋት ለምለማ ኢዋት ዝባት ሳስሮ በጎጥ በጎሳ ሚያዩ ሰዎች አፍረው ደሃ ምስኪን ያልተማረም ይባል ህዝብ ሰልጥኖ በእምነቱ በርትቶ ባለው መንፈሳዊ ስነ ልቦና አድጎ እምናይበት ኢዩትሱ ዮናስ ባሰንበት የሆድ ውስጥ ሆኖ ጸሎቴን ሰማኝ ብሎ እንዳለ እግዚአብሔር ረዳኝ እንዳለ መቅደስ ውስጥ ቆማለው እንዳለ እንዲሁ እንበልኛ ቢያንስ ጸሎታችንን እንጨርስበት የዚህ የሶባያችን ቀናቶች ትንሽ ናቸው አንድ 10 ምናምን አንድ ሳምንት አንድ 10 ቀን ነው የሚቀረን እንመንላት ለሀገራችን በእምነት እናሸንፋለን በፍጹም መፍራት የለብንም አንዳንዴ ሚዲያዎች ላይ አዳምጣለሁ ጸሎቱን ምናምንንም ሁሉ ከታተላለሁና ጸሎት ጸላይ ሆነን ቤተመቱንም ይመሩት ሆነን ግን ካፋችን የሚወጣው ቃል እምነት አይደለም ከባድ መከራ ውስጥ እንዳለን እኛ ሰዶም ገሞራ ውስጥ እንደቆመን አርገ ምን ነገር የለበት እምነት ማደግ ነው ያለበት እምነት ሲሞት ሰዎች ይሞታሉ ምክንያቱም የሰው ልጅ ኑሮ በእምነት አይደለ እምነት እየሞተ ሲመጣ ሰው እየሞተ ይመጣል ስለዚህ ለሀገራችን ምናምንላት ጊዜ ላይ እንደሆነ ያለ ነው በተስፋ ሁሉን የሚችል አምላክ የሚችል የሚረዳ የሚሰራ አምላክ ደግና የውሃ አምላክና አምላክ እጆቿን ዘርግታ ማሳፍራት አምላክ ሻመታተን ያሸግራት አምላክ አለ እሱ ደግሞ ከኛ ጋር ነው ብሎ ማመን እንደሚያስፈልገን አደራ ለማለት ነው ጸጋዬ ደግፋችሁ ቤተሰቦች ከፋይንካችሁ እግዚአብሔር ቸርነት የነታችን የሜታችን በረከት የመላእክት ጥበቃ ከሁላችን ጋር ይሁን ቀስተ አሸናፊ ጋር ማርያም ነኝ በእያላችሁበት የክርስቶስ ሰላም ይብዛላችሁ